አብይና ጃዋር ተገናኝተዋል። ንጉሱ ከአብይ የበለጠ ኦሮሞ ናቸው። መረራ። ውድ የፈታ ዴሊ ቤተሰቦች፣ በዛሬው መሰናዷችን አነጋጋሪ የሆኑ መረጃዎችን ወደ እናንተ እናደርሳለን። ጠቅላይ ሚኒስትር አብይ አህመድ በጉዳዩ ዙሪያ የሉበትም ተብሎ ሲወራ በነበረው በጋዲስ ኦሮሚያ ፓርቲ ውስጥ እንደነበሩበት መረጃ ስለመውጣቱ፣ የነ ጃዋር መሐመድ ፓርቲም አብሮ ሰርቶ እንደነበር፣ እነ ጃዋር መሐመድና መረራ ጉዲና በሚመሩት ኦፌኮ ውስጥ ያሉ የኦፌኮ ፓርቲ አባላት ኦነግ ሸኔን በብዛት እየተቀላቀሉ ስለመሆናቸው፣ የኦሮሚያ ምክር ቤት አባላት ሳይቀሩ ኦነግ ሸኔን እየመሩ እንደሆነ ስለመገለጹ እንነግራቸዋለን። ጠቅላይ ሚኒስትር አብይ አህመድ ከ4 ዓመት በፊት ስልጣን የያዙ ሰሞን የመጀመሪያው የኦሮሞ መሪ በኢትዮጵያ ታሪክ ተመራጭ ሆነ እየተባለ ሲወራ ሲዘገብ ነበር እና አልጀዚራ ሳይቀር ከኦሮሞ ተወላጆች አረጋገጥ ነው ብለው በዘገቡት ዘገባ መሰረት ጠቅላይ ሚኒስትር አብይ አህመድ የመጀመሪያው የኦሮሞ ተወላጅ የሀገር መሪ ሆነ እያሉ ሲዘግቡ ነበር። ዛሬ ደግሞ ሌላ መረጃ ወጥቷል። አጼ ኃይለ ሥላሴ ከአብይ የበለጠ ኦሮሞ ናቸው፣ በታሪክ አረጋግጠናል እየተባለ ነው። ይህን ያሉት አንጋፋው ፖለቲከኛ መረራ ጉዲና ናቸው። ብቻ አብራችሁን ከዘለቃችሁ እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። ነገረ ጉዳዩን በአንዲት የወለጋ ተፈናቃይ ወግ ልጀምር። ሴትየዋ በወለጋ የሚኖሩ በወለጋ ምድር ሀብት ንብረት ያፈሩ ወለጋ የተወለዱ እናት አባታቸው ቅድመ አያታቸው ሳይቀር በወለጋ የተወለዱ የኦሮሞ ማህበረሰብ ተወላጅ ናቸው። እኚህ ሴት ለአቅመ ሔዋን ሲደርሱ በወግ ማዕረግ ተዳሩ። ያገቡት ደግሞ የአማራ ብሔረሰብ ተወላጅ ነው። ያኔ በእነሱ ዘመን ሰው የሚጋባው ዘር ቆጥሮ አጥንት አጥንቶ ሳይሆን ፍቅርን ብቻ አይቶ ስለሚያገባና ትዳር ስለሚመሰረት። እኚህ ሴት ታዲያ የዕድሜ ዘመን ጉዞ እዚህ እኛ ተወለድንበት ዘመን አድርሶት አሁን በብሔር ምክንያት ቤት ንብረቶን ጥለው እንዲሄዱ ሆነዋል። ከቤት ንብረቶ ማናስወጣቸው ካላችሁ ደግሞ ብሔር ተኮር ሆኖ እየተንቀሳቀሰ ያለው አማጺው ኦነግ ሸኔ። ኦነግ ሸኔ ወደ ወለጋ ባቀናበት ሰዓት የአማራ ተወላጅ የሆኑ ግለሰቦችን ያፈናቅላል፣ ይዘርፋል፣ ይገላል። ሸኔ ይህንን ሲያደርግ የሰሙት ወይዘሮም ባላቸው አማራ በመሆኑ ምክንያት ችግር ውስጥ እንደሚገቡ ተገንዝበዋል። ሸኔ ባላቸውን ይገልባቸዋል ወይም ከወለጋ ምድር ያባርርባቸዋል። ይህ ከመሆኑ በፊት አንድ ውሳኔ መወሰን አለባቸው። ወይ ባላቸውን ደህና ሁን ብለው በእንባ መሸኘት፣ አሊያም አብሮ መጥፋት። ሴትየዋ ከሁለቱ አንዱን መምረጥ ነበረባቸውና አንደኛውን መረጡ። የመረጡትም አብሮ መጥፋት ወይም ከወለጋ መሰደድን ነበር። እኚህ ሴት በደጉ ዘመን ዘር ብሔር ሳልመርጥ ያገባሁትን ባሌን እንዴት በጭንቅ ጊዜ ደህና ሰንብት ብዬ በእንባ ለየዋለሁ ብለው ከወለጋ ተነስተው ከባላቸው ጋር አዲስ አበባ ገቡ። አዲስ አበባ እስጢፋኖስ ቤተ ክርስቲያንም ተጠልለው ለተወሰነ ቀናቶች የአዲስ አበባ ሕዝብ ድጋፍ እያደረገላቸው ይኖሩ ነበር። በኋላ ላይ ከአዲስ አበባ ስደተኞቹ በሙሉ እንዲወጡ ተደረገ። ማን ነው ከአዲስ አበባ ያባረራቸው? ከገጠር መጥተው ከተማሩ በኋላ ከተማ ገብተው የከተማ መሪ የሆኑት አመራሮች አባረሯቸው። ለምን አባረሯቸው? የከተማን ገጽታ ያጠፋሉ በሚል ተልካሻ ምክንያት። እኚህ ሴትና ባለቤታቸው እንዲሁም ሌሎች ስደተኞች አሁን የት እንዳሉ አይታወቅም። መረጃውን የሰማነው ከሸገር ሬዲዮ ነበር። ይህንን ታሪክ ያካፈልኳችሁ ፖለቲከኞች ቢያጣሉም ቢያጋጩም ዛሬም የማህበረሰቡ መተሳሰብ፣ በፍቅር አብሮ ችግርን ማሳለፍ አለ ለማለት ነው። እኚህ ሴት እንደ ዘመኑ ብሔርተኛ ሰው ቢያስቡ ባላቸውን በልደና ሁን ብለው ያፈሩትን ንብረት በብቸኝነት እያስተዳደሩ ይኖሩ ነበር። ግን እሳቸው ታላቅ ሰው ናቸውና ፍቅርን አስቀድመው ከባላቸው ጋር እየተንከራተቱ መኖር መርጠዋል። እኛም የፍቅር አምላክ ፈጣሪ ባሉበት ይርዳውት ከማለት ውጪ ምንም ማለት አንችልም። በገጠሩ ማህበረሰብ ውስጥ ብሔር ሳይመረጥ ይጋባሉ። ተማርን የሚሉት ፖለቲከኞቻችን ደግሞ የተጋባን ለማፋታት ከራሳቸው ብሔር ውጪ ሌላ ሰው እንዳያገቡ ይሰብካሉ። በተለይ የሰሞኑ ፖለቲካዊ ሽኩቻን ለተመለከተ ወዴት ወዴት እየሄዳችሁ ነው ፖለቲከኞቻችን? እቺን አገር ምን ልታረጓት ነው ያስብላል። እነ ሽመልስ አብዲሳ ከ3 ዓመት በፊት የተናገሩትን ግጭት ቀስቃሽ ንግግር ምንም ሳያመነቱ ከ3 ዓመት በፊት ሰውን ስላስቀየመ አሁን ባልናገረው ይሻላል ሳይሉ በቴሌቪዥን ቀርበው በኩራት በአዲስ መልክ እያወሩት ነው። በሌላ በኩል ደግሞ እነ ክርስቲያን ታደለ አማራ ወደ 4 ኪሎ ገስግስ እያሉ ነው። ብቻ ሰሞኑን ከአማራና ከኦሮሞ ተወላጆች የሚወረወረው የቃላት ጦርነት ተፋፍሟል። ከላይ እንደነገርኳቸው አይነት ታሪክ ያላቸው የተዋለዱ የአማራና የኦሮሞ ተወላጆች ችግር ውስጥ እንደሚገቡ፣ የእነሱ መናቆር ሀገሪቷን ትርምስ ውስጥ እንደሚያስገባት ያጤኑት አይመስልም። ለነገሩ እነሱ ምንደንታቸው? አገር ችግር ውስጥ ብትገባ ገንዘብ አላቸው፣ ወደ ውጭ ይወጣሉ። እዚህ ያለው ድሃው ማህበረሰብ ግን ፍዳውን ያያል። ቤት ንብረቱን ያጣል፣ የማይተካ ህይወቱን ይነጠቃል። ሰሞኑን በኦሮማራ ውጥረት ምክንያት ብልጽግናን ሲርቅ የነበረው ኦፌኮ ወደ ኦሮሚያ ብልጽግና ጠጋ ጠጋ ሲል፣ ብልጽግናን ወዶ በብልጽግና ፍቅር የከነፈው ኢዜማ ደግሞ ብልጽግና ራቅ ራቅ ወደ ማለት ያዘነበለ ይመስላል። በመጨረሻው ዘመን ወንድም በወንድሙ ላይ ይነሳል እንደሚባለው ኢዜማ በወንድሙ ብልጽግና ፓርቲ ጨክኖ ብልጽግና ፓርቲን ወርፎታል።
ህብረ ብሔራዊ ነው ብልጽግና እያለ ያወድስ የነበረው ኢዜማ ዛሬ ብልጽግና ብሔር ተኮር ፓርቲ መሆኑ ተረጋግጧል እያለን ነው። የኢዜማን መግለጫ በንባብ ያቀረቡት ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጧል ብለዋል። የፓርቲው አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩ መሆኑን ያነሱት ይመስገን የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆነዋል ሲሉ ገልጸዋቸዋል። ብልጽግና ኢዜማን ቢወርፍም አብን ቢገዳደረውም ሌላ ወዳጅ አላጣም፣ ኦፌኮን አግኝቷል። ፖለቲካ አይደል? አንዱ ተነስቶ ሲወቅስ ሌላኛው አካል ጠጋ ይልሃል። የኦሮሚያ ብልጽግናና የኦፌኮን መቀራረብ ለመመልከት ሰሞኑን ያወጡትን ተቀራራቢ መግለጫዎች መመልከት በቂ ነው። የኦፌኮና የኦሮሞ ብልጽግና አዲስ ፍቅር ያሳሰባቸው የአማራ ብሔርተኝነት አቀንቃኞች ሀሳባቸውን እየሰጡ ይገኛሉ። ሀሳባቸውን ከሰጡት መካከል አክቲቪስት መስከረም አበራ አንዷ ናት። መስከረም ያነሳቸው ሀሳብ በአጭሩ እንዲህ ይላል። በአሁኑ ወቅት የአማራ ህዝብ ያለበት አደጋ እስከዛሬ በተሄደበት መንገድ ተሄዶ የሚፈታ አይደለም። የቀድሞ ያዝ ለቀቅ፣ የቀድሞ ቸልታ፣ የኖርንበት የይሉኝታና ከኔ ይቅር ጉዞ በውሃ ቀጠነ መባላት፣ በደልን ብቻ መቁጠር የህዝቡን መከራ ያብሳል እንጂ የሚጨምረው ነገር የለም። ይህን መከረኛ ህዝብ ከተደቀነበት የህልውና ፈተና ለመታደግ የተለየ አተያይ፣ የተለየ ሆደ ሰፊነት፣ ብልህነት፣ አርቆ አሳቢነት ያስፈልጋል። አሁን ኃይል ማሰባሰቢያ እንጂ በሰበብ በአስባቡ መለያ አይደለም። አማራውን ለማድማ ሲሆን የማይታረቅ ጠበኛ እንደሌለ ራቅ ካልን በኦነግና ህወሓት ስምምነት፣ ከሰሞኑ ደግሞ የኦህዴድ ኦፌኮ መግለጫ ማጤን ያስፈልጋል። በሀገሪቱ ያለው ተጣላሁ ባየዘጉ ፖለቲካ ኃይል ሁሉ ያለማንገራገር የሚታረቀው አማራ ቀና ያለ ሲመስለው ነው። እነዚህ ኃይሎች የሚታረቁት አማራውን ወደ ማሳደዱ ዘላለማዊ ፖለቲካ ግባቸው ለመንጎድ ተጣጥሞ በማያውቁት ሁኔታ የሚጣጣሙት ከዚህ በፊት ተጣልተው ስለማያውቁ ወይም ወደፊት በፍጹም ልንጣላ አንችልም ተባብለው ተማምለው አይደለም። ያለፈውን ጠብ የሚያስረሳ የሚመጣውንም የቢሆን ጠብ ችላ የሚያስብል አንገብጋቢ ጉዳይ ገጥሞናል ብለው ስላሰቡ እንጂ። ይህ ነው በአማራው ጎራ የሌለው አማራ ጠሎ የዘጉ ፖለቲካ ጎራ ብልሃት። ጠላት የሚለውን አማራውን እየመላለሰ እንዲያሳድድ የረዳውም ይሄው ብልሃቱ ነው። በአማራው በኩልስ ልምዱ ግልጽ ነው። ለክለሳ ያልተዘጋጀን በደል ቆጣሪ አካሄድ አምራሪነት በፖለቲካ ወዳጅነት ወይም ባላጋራነት ዘላለማዊ እንዳልሆነ ያለመረዳት ይበዛል ካለች በኋላ ከብልጽግና የሚወጡ አመራሮችን ሳትነቅፉ በፊት የዚህ አገልጋይ አልነበር እያላችሁ ከመውቀስ ተቆጥባችሁ በአንድነት ተነሱ ብላለች። የነ አብይና የነ ጀዋር አዲስ ፍቅር። የኦሮሚያ ብልጽግናና ኦፌኮ አዲስ ፍቅር የጀመሩ ይመስላል። ይህንንም ሰሞኑ እያስመሰከሩ ነው። ስለ ጠቅላይ ሚኒስትር አብይ አህመድ መደመር ፍልስፍና ምን አስተያየት አለው ተብሎ የተጠየቁት የኦፌኮ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ከአብይ ጋር እንዳታጣሉኝ ስለ ፍልስፍናው መናገር አልፈልግም ብለዋል። ፕሮፌሰር መረራ ጉዲና አንድ ሚስጥር ማውጥተዋል። ይህም ሚስጥር በኦሮሚያ ክልል ውስጥ የሚንቀሳቀሱ ፓርቲዎችን በአንድ በሚያቅፈው ጋዲሳ የኦሮሚያ ፓርቲ ውስጥ ጠቅላይ ሚኒስትር አብይ አህመድ ራሳቸው እንደነበሩበት ፕሮፌሰር መረራ ጉዲና ለሪፖርተር ጋዜጣ መናገራቸው ነው። ይህ ጋዲሳ ኦሮሚያ የተሰኘ ፓርቲ ሁሉንም የኦሮሞ ፓርቲዎችን የሚያቅፍ ሲሆን ፓርቲው እንዲመሰረት ወይም በህብረት እንዲዋቀር ያደረገው አቶ ጀዋር መሐመድ መሆኑን በሰዓቱ ተነግሮ ነበር። ነገር ግን በሰዓቱ ጠቅላይ ሚኒስትር አብይ አህመድ ብሔር ተኮር በሆነ ፓርቲ ውስጥ ራሳቸውን አላሳተፉም ተብሎ ነበር። ይሄው ዛሬ ደግሞ ቀኑ ደርሶ ፕሮፌሰር መረራ ጠቅላይ ሚኒስትሩ ራሳቸው ተሳታፊ እንደነበሩ፣ ነገር ግን ኦፌኮ ለምርጫ ለመወዳደር ሲያስብ ከኦሮሞ ነጻነት ግንባር ኦነግ ጋር ለምርጫ የመሳተፍ እቅድ ይዞ ሲንቀሳቀስ ብልጽግና በምርጫ አሸነፋለሁ በማለት የኦፌኮንና የኦነግን ፖለቲካዊ ጋብቻን አሰናከለ፣ ከጋዲስ ኦሮሚያ ከተሰኘው የፓርቲዎች ህብረትም ብልጽግና ራሱን አግልሏል ሲሉ ለጋዜጠኛ ሲሳይ ሳህሉ ገልጸዋል። ፕሮፌሰር መረራ ጉዲና ሌላም አነጋጋሪ መረጃ አውጥተዋል። ፕሮፌሰሩ እስከ ዛሬ ድረስ አጨቃጫቂ ስለነበረው ስለ አጼ ኃይለ ሥላሴ ጉዳይ ነው። አጼ ኃይለ ሥላሴ ኦሮሞ ብሔረሰብ ተወላጅ እንደነበሩ ይነገራል። ነገር ግን የኦሮሞ ተወላጆች እቺ የተለመደች ተረት ተረት ናት፣ ንጉሱ የኦሮሞ ተወላጅ አይደሉም እያሉ ሲሟገቱ ነበር። ለዛም ነው ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ የመጀመሪያው የኦሮሞ መሪ ያስባሉት። ይህን የሚሉት በኢትዮጵያ ታሪክ የኦሮሞ ተወላጅ ንጉስ ሳይሆን መሪ ሳይሆን ቀርቶ የኦሮሞን ማህበረሰብ በብሶት ተነሳስቶ ለስልጣን እንዲያበቃቸው ኦሮሞ መሪ ሆኖ አያውቅም የሚል መፈክር መፍጠር ለፖለቲከኞቹ ስለሚጠቅማቸው ነው። ፕሮፌሰር መረራ ጉዲና ግን ልጅ እያሱ በሉት አጼ ኃይለ ሥላሴ ኦሮሞ ናቸው፣ እንደውም አጼ ኃይለ ሥላሴ ከጠቅላይ ሚኒስትር አብይ አህመድ የበለጠ ኦሮሞ ናቸው ብለዋል። ፕሮፌሰር መረራ ጉዲና ይህን ያሉት በጠቅላይ ሚኒስትር አብይ ዘመን የኦሮሞ ጥያቄ ተመልሷል ወይ ተብለው በሪፖርተር ጋዜጣ ሲጠየቁ ነው። ፕሮፌሰር መረራም ከአውዱ ወጣም ገባ እያሉ ይህንን መልስ ሰጥተዋል። ከልጅ እያሱ ጀምሮ ብዛት ያላቸው የኢትዮጵያ መሪዎች እኮ የደም ጥያቄ ብቻ ከሆነ የኦሮሞ ደም አላቸው። ልጅ እያሱ አለው። አጼ ኃይለ ሥላሴ እኛ ባለን ታሪክ ውስጥ ከተመዘገበው መረጃ ከጠቅላይ ሚኒስትር አብይ ያነሱ ኦሮሞ አይደሉም፣ ቢበልጡ እንጂ። መንግስቱ ኃይለማርያም የኃይለማርያም ወልዴ አያና ልጅ ነው። የትውልድ ቦታውም እዚህ ተፍኪ ነው።
የተደባለቀ የኦሮሞና የአማራ ልጅ ይመስለኛል። ጀነራል ተፈሪ በንቲ እዚህ ለገጣፎ አለፍ ብለ የምታገኘው የአልልቱ ሰው ነው። ስለዚህ እሱን ደም ብቻ እየቆጠሩ የኦሮሞ ተወካይ የሚሉት ፖለቲካ ያልገባቸው ሰዎች ናቸው። ማንንም ይሁን ብቻ የኦሮሞ ህዝብ ይሄ ይሻለኛል ሊያስተዳድረኛል ብሎ ማንንም ሊመርጥ ይችላል። ነጻና ፍትሃዊ ምርጫ ስንል እኮ ኦሮሚያ ክልል የሚኖሩ ሰዎች የመምረጥ መብት አላቸው ማለት ነው። ይህ ማለት መብቴንና ፍላጎቴን ይጠብቅልኛል የሚለውን መምረጥ አለበት። ስለዚህ የነዚህ ነው የነዚያ ነው የሚለው ብቻውን አይበቃም። እሱን ደግሞ መወሰን ያለበት ህዝቡ ነው። በቃኝ ጥያቄዎች ተመልሰውልኛል ማለት የሚችለው ራሱ ህዝቡ እንጂ ሌላ ፈቀላጣ ያስፈልገው። ተመልሶልኛል ካለ ጥሩ፣ አልተመለሰልኝም ካለ ደግሞ ለህዝቡ ተቀባይነት ባለው መንገድ ከጠመንጃ አገዛዝ ውጪ መመለስ መቻል ያስፈልጋል። ለምሳሌ ዛሬ 2 ዓመት አካባቢ ይሆናል ሐረር፣ አርሲና ባሌ ስንንቀሳቀስ በሰላማዊ ሰልፍ ለእኛ ድጋፍ ይወጣ የነበረው ምን አይነት ሰው እንደነበር እናውቃለን። እኔ እኮ ከእስር ቤት ተፈትቼ አምቦ ስሄድ 2 ሚሊዮን ህዝብ ይሆናል በሰላማዊ ሰልፍ የወጣው። ይህን ስታይ ማን ምን እንዳለው ህዝቡ ከማን ጋር እንዳለ እኮ ይታወቃል። ህዝቡ ደግሞ ለምን ያን እንደሚያደርግ ይታወቃል። መሰረታዊ ጥያቄዎች አልተመለሱልኝም ለምን እንደሚል እኮ ይታወቃል። በዚህ ጊዜ መፍትሄው ጥያቄውን ተቀብሎ መመለስ እንጂ የለም ተመልሶልሃል፣ ጠቅላይ ሚኒስትሩ እኮ የኦሮሞ ልጅ ነው ማለት መልስ አይሆንም። እንደዚያ ቢሆንማ ቀዳማዊ ኃይለ ሥላሴ እኮ ሀገሪቱን ለ58 ዓመት ያህል ገዝተዋል። እሳቸው ከሞላ ጎደል እኮ የኦሮሞ ልጅ ናቸው። እንደዚያ ተደርጎ የሚወሰድ ከሆነ በአልጋ ወራሽ ጭምር ይህን ያህል ዓመት የገዙት አጼ ኃይለ ሥላሴ ኢትዮጵያ ዘር በምትቆጥረው ደረጃ ኦሮሞ ናቸው። ደጃዝማች ወልደ ሚካኤል ጉዲሳ ነው አያታቸው በታሪክ የተመዘገበው በማለት መልስ ሰጥተዋል። የፕሮፌሰሩን መልስ የሰሙ አካላትም ህዝብን ከህዝብ ከማባላት አንድን ብሔር ባይተዋር ከማድረግ እውነታውን እየፈለፈሉ ለምን አይናገሩም? እንደዚህ ለምን ከልጅ እያሱ በፊት የነበሩትን የኦሮሞ ተወላጅ የነበረ ኢትዮጵያ መሪዎችን አይናገሩም ተብለዋል። ፕሮፌሰር መረራ ጉዲና ኦፌኮ በአዲስ አበባ ከተማ ላይ ያለው አቋም ምንድን ነው የሚል ጥያቄም ቀርቦላቸው ነበር። እሳቸውን በመልሳቸው ይህም ብለዋል። እሱ ውስጥ አልገባም፣ ነገር ግን አዲስ አበባ ኢየሩሳሌም እንዳትሆን ከተፈለገ መፈታት ያለባቸው ችግሮች መፈታት አለባቸው። በዚህ ጉዳይ ሌላ ጊዜ ብናወራ ጥሩ ነው በማለት መልስ ሰጥተዋል። የዛሬው መሰናዷችን ይህን ይመስላል። ቸርን ሰንብት። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።